ስለ አድዋ ባል ስናስብ ቅድም አትላንታ ሁሉ ተደረገ ስንል ነበር ጉዞ አድዋ። በኢትዮጵያ ደግሞ በዚህ ጉዳይ ላይ ብዙ ጊዜ መረጃ በመስጠት ጉዞውንም በማዘጋጀት ከፊት ፊታውራሪ በው ዶም ፊታውራሪ ንሽሙን ፊታውራሪን በለ ከዛ በነገራችን ላይ ራዝማች ይሻላል ቀኛ ታይ ፊታውራሪ ጉዞ አድዋ የሚሄዱ ሰዎች ጉዳዩን በጥልቀት ስለሚያውቁ አማክረም ቢሶ ወሻል እንዳይቀየ በኋላ እንዳይሻር በኋላ እንዳይ ፊታውራሪ ያሬድ ሹመቴ ተነስልኝ እየተማከረ ነው ሹመቱ ላይ ያወራ ነው ሹመቱ ላይ የተወሰኑ ሰዎች ፊታውራሪ ሰጠው ይላሉ ጸጊ ግራዝማች ይሁን ያለሽ ነው የቅደም ተከተሉን መጀመሪያ ማጥናት ያስፈልጋል የፈራሁት ደረሰ ግራዝማች አይደለም ግራዝማች ያዝማች ባህሪ የለውም ከፊታውራሪ ትንሽ ከፍ የሚለው ደጃዝማች ነው አሁን በተርታ ስታየው ንጉሰ ነገስት አለ ንጉስ አለ ከዛ በኋላ ራስ ቢትወደድ ነው ከዛ ራስ ነው የሚከተለው ከዛ ደጃዝማች ነው ከደጃዝማች በኋላ ነው ፊታውራሪ ነው እኔ ይጠየቃልኩኝ አሬድ በቃ ይሄንን ስለማላቅ የመጀመሪያው ሰው ነው ተጠይቀ እስኪ ምን ይሻላል ታብለ አንተ ራስህን አኔ ዝም ብዬ ብዙም እንዳጨቃጨቀ ራስ ቢትወደድ ነው ሰደው ነው ነው ያሬዱ ስልከባበት ለነገሩ ያው እንግዲህ ሹመቱን እየመረጠም ሊሆን ይችላል ላስብበትም ይመስላል አዎ ምናልባት ራስ ቢትወደዱ አበዛውበት እንዴ ደነገጠ እንዴ ታስደነገጥኩት እንዴ ከንጉስ ቀጥሎ እኮ ነው አሉ ያው ለነገሩ ያቀዋል ዝርዝሩንና ሹመቱን ያው ያሬድ ገብቶበታል እኮ በቃ ወደኋላ በጣም ሄዷል እሱን እኮ ነው ልሽ አሁን ግራዝማች ያዝማችነት ባህሪ የለውም ሲል ደነገጥኩኝ። እንደሱ አይደለም ማለት ነው። ያዝማችነት ባህሪ ከሌለው ምን ሲሆን ግራዝማች አሉት ብዬ ነው አሁን ያሰብኩኝ ነበረው። ቀድሞ ንጉሥ ነገስት ነው ንጉሥ ነው እና ብሎ ዘረዘረልን እኮ እስከታች ድረስና ያኔ ኢቭን እሱ የዘረዘረው አሁን በቃል ሻለ ሹመት አላስኩትም። የሹመት ነገር ሲነሳ ያኔ ኢትዮጵያ የሆኑ ለምሳሌ ኮች ለምን እንላለን አላል ኮች አሁን አሰልጣኝ ምናምን አይባል ትክክለኛውን የድሮ ስም አለው ማን ስንለው ሊቀመኳስ ለሃ ሊቀመኳስ ለኳስ ሲሆን ነው እሱ ነው እንጂ ቃል ያገጣጥሞ ግን ተሸለደ ሊቀን ወደ ሊቆሰደው ማን አገናኝ አደረገና ኳስ አርጎ ለምን ኮች እንላለን ሊቀመኳስ ሲሆን የሚሰሰ ሲያጋጥምሽ ምን ታያለሽ አስቸጋሪ ነው አስቸጋሪ ለታለኝ ያለን ያሬድ ሹመቱ አስተነገጠው መሰለኝ አዋይ ይገኝ ተያዘ ነው ያሬድ እስኪናወራ ያሬድ እሺ ተመልሰሃል አለው አለው ሹመቱን ስንደነገጥክ እንዴ አልሰማሁም ይቅርታ አይ ሹመቱ አስደንግጦት ነው ምናምን አለ ስልኩ ሲቋርጥ እኔ አይ ራስ ቢትወደዱ ነው ሰድ ስላልኩኝ አይደለም ሹመቱ አናሎግ ሆነበት መሰለኝ የት ነው ያለ ያሬዶ ዲጂታል አለ አሁን አክሱም ነው ያለ ነው እንዳለ ተባስበን ለመምጣት የተዘጋጀ እንዴት ነው የዘንድሮ ጉዞ አድዋ እንደው እንዴት ነበር ምክንያቱም በየአመቱ ትሄዳላችሁ ከስካውኑ ጋር አነጻጽረ የዘንድሮ ምን ለየት ያደርገዋል የዘንድሮ በጣም የተለየ ነው ሰፊ ያው ስንወጣ በስጋት ነው የወጣነው ቤተሰብም ልጆቹን ወደዚህ ጉዞ ሲልክ ይመለሱ ይሆን አይመለሱ ይሆን ያለ የሰጋን የላከው እንደምታውቀው የሀገራችን የሰላም ጉዳይ በጣም አስጊ በሚባልበት ጊዜ ነው ይሄን ጉዞ ያደረግነው ነገር ግን የተገላቢጦሽ ነው መንገድ ላይ የነበረን ነገር በሙሉ የህዝብ ፍቅር ነው ያገኘነው በጣም አንድነቱን የሚወድ እንደውም በጣም የሚቆጭ ህዝብ ነው ያገኘነው ማለት ይቻላል በጣም አስደሳች ጉዞ ነው ዘንድሮ ባለፈው አስተዋውሳለሁ ከጅብ ጋር ፍጥጫ ነበር የተለያዩ ነገሮች ነበሩት የዘንድሮስ ከዛ አንፃር ጉዞ እንዴት ነበር ዘንድሮ አምናና ከቻምና ውሾች ይከተሉ ነበር ይፈታውስ ከሆነ አንድሻ ሁለት ጊዜ አምናም ካቻምናም ዘንድሮ ግን በተቃራኒው አንድ ውሻ አንድ ተባጃችን ንግር ነክሷል እሺ ስለዚህ ያጋጥማል ማለት ነው አዎ እንደዚህ አይነት ነገር ያጋጥማል ብቻ ደህና ነው ትንሽ ተጎርሶብን ነበር ግን ወደ ሆኗል ለክብና ውስጥ ከዚህ አንጻር ብዙ የገጠመን ችግር የለም በጣም ብዙ ስለሆነ ደግሞ ያን ያህል ያፈረግ ጉዞ አልነበረም ምናልባት ዘንድሮን የተለየ ፎቶ አየው በአቧራ መሀል ሲራመዱ ተጓዦች እና የአየር ንብረት ለውጥ አጋጥሞን አገራችን በረሃማ ስሜት አጋጥሟት ነው ወይ እስካሁን ያላየሁት አይነት ነገር ነው
ይሄ ቦታ ንበለት ይባላል። ሁልጊዜም በየአመቱ እናልፋለን። ተመሳሳይ ነገር ነው የሚገጥመው ሁልጊዜም። ምናልባት አነሳሱ የፎቶው አድምቆት ካልሆነ በቀር ሁሌም በየአመቱም እዚህ ቦታ ላይ አቧራ የተለመደ ነው። በተለይ አንድ መኪና አባጠገብ ካለፈ ከዛ ላ ሰው ምትለየው እንትን እያልክ ነው እየሄድክ ውሃ ደፍተህ ነው የምትለየው። ውሃ ትደፋና ፊቱ ላይ ማን እንደሆነ የምታውቀው ማለት ነው። እንደዚህ ነው የተለመደ ነው። እኛም የፈለግነው ይህን ቦታ ታሪኩ በትክክል ዳግማዊ አፄ ምኒልክና ሰራዊታቸው የተጓዙበት ትክክለኛው ቦታ በመሆኑ ነው እንጂ ከዚህ የተሻለ መንገድ አለ በሌላ ቦታ? ሌላ በጣም የገረመኝ ወልዲያ ስቴዲየም ውስጥ የሩጫ ውድድር ከዚህ ለመሄድ እኔ ዝም ብዬ አሰብኩት እንደራሴ መሄዱ አስቸጋሪ በሆነበት ቦታ ላይ ጭራሽ ተጓዦች ሩጫ ውድድር ነበራቸው? አዎ፣ ወልዲያ ላይ ሩጫ ውድድር ነበር። በወንዶችም በሴቶችም የእኛ ልጆች ናቸው የወጡት። በወንዶች አንደኛና ሁለተኛ የወጡት የእኛ ልጆች ናቸው። በሴቶች አንደኛ የኛ ልጆች አለች። ሌሎቹ የዩኒቨርሲቲ ተማሪዎች ናቸው። ብዙ ተራምደዋል። ተዘጋጅተው ነው የጠበቁን። በነገራችን ላይ ለሩጫው ግን የኛ ልጆች አንደኛ 600 ኪሎ ሜትር ከሄዱ በኋላ ነው። ከስድስት መቶ ኪሎ ሜትር በኋላ ሁሉም ሰው ይበረታል፣ ጉልበቱ ይጠነክራል። የመጀመሪያዎቹ የድካም ጊዜያቶች ስለሚያልፉ ብርታትና ጥንካሬ አለ እና የኛ ልጆች እኮ እንደውም ያበቃ ናቸው ለጦርነትም ጭምር ነበር። ቢያንስ እንደ ሩጫ ቅተና እንዴ እንደ ሁሉ ኪሎ ሜትር ከተጓዙ በኋላ ቁም ይችሉ ነበር። ትንሽ አፈጠኑት ማለት ነው እርምጃውን። ፈጠን ማድረግ ነው ትንሽ ፈጠን። አዎ፣ ተለመደ። ሌላው ምናልባት ቤት ሲሰሩም አንድ ፎቶ አይቼ ነበር። ምንድን ነው እሱ? ምንድን ቤት ሲሰሩ ይመስለኛል እዛው ወሎ ውስጥ መሰለኝ ቤት ሲሰሩ ተጓዦቹ። እንደዚህ እኮ ብዙ ነው። እንደውም ትንሽ ማስመሰል እንዳይመስልብን ብለን ስለማንለጥፍ ነው እንጂ ማህበራዊ አገልግሎት በየቀኑ ነው። የተለያዩ አንዳንድ ቦታ ላይ ቤቶች ይፈርሳሉ፣ አዲሰን አስተካክለን እንመጣለን። አንድ ጊዜ እንግዲህ 60 ምናምን ሰው አንድ ቦታ ላይ ሲያርፍ ጉልበት አቀዳም የሚያጋጥምበት ቦታ ብዙ ነው ያለው። ብዙ አይነት ስራዎች በየመንገዱ ያጋጥማሉ። አብዛኛውን ጊዜ የእኛ ልጆች የተለያየ ሙያ ያላቸው ልጆች በየሙያቸውም ጭምር እንጨት መፍለጥም ይሁን ምንም ይሁን በሚችሉት መንገድ ሁሉም ሰው በሚችለው መንገድ እያገዝን ነው የምንሄደው እና ሁልጊዜም ይሄ የተለመደ ነገር ነው። አገራዊ አንድነቱ ላይ ምን አይነት ቅድም ስትል ነበረ ስንሄድ በጣም ሰግተን ነበረ፣ ግን በየቦታው የምናገኘው ፍቅር ግን ስጋታችን ልክ እንዳልሆነ እንድንረዳ አድርጎናል ስትል ነበረ። ከዛ አንጻር እንዴት ነው የዘንድሮውን አድዋ የምትገልጸው? የዘንድሮ አድዋ የየአመቱ አድዋ ይለያያል። አምና ከዚህ ከዘንድሮ ይብስ ነበር ስጋቱ። ምክንያቱም አትገቡም፣ አትመጡም፣ ዛቻዎች፣ የሬሳ ሳጥናችሁ ይዛችሁ እንደዚህ አይነት ነገሮች ነበሩ አምና። ዘንድሮ ደግሞ ያው መንግስትም ራሱ ያለበት ነገር ትንሽ አስጊ ነው። ያው ሁለት አይነት መንግስት የሚመስሉ ነገሮች አሉ በየአካባቢው ላይ። ይሄ መከራ ሆኖብናል ግን ጥበቃ ካምና በላይ ነበር ዘንድሮ እኛ የተመደበልን። በተለይ ትግራይ ከገባን በኋላ በጣም ነው ሲጠብቁ ነው የነበረው እና ትንሽ እንትን አለው የማይመች ነገር አለው ማለት በሀገር ውስጥ ነጻነት በደንብ ለመሞከር በደንብ ለማሳየት ለህዝቡም፣ ህዝቡ በጣም ፍቅር ስለሆነ ማለት ነው እና ግንኙነቱን በብዛት በስፋት እንፈልገዋለን እና እያደረግን መንገድ ላይ እያደረግን የሄድናቸው ነገሮች የብዙ ሰዎችን አእምሮ እንደ ቀየራ ምናለሁኝ እኔ በግሌ። ምክንያቱም አብዛኛው ሰው እንዲህ አትመስሉንም ነበር ነው የሚለው የሚሞላው ነገር ስላለ ማለት ነው። እና ብዙ መራራቆች እየተሰበኩ ነው ብዙ ቦታዎች ላይ ሚዲያዎች አካባቢ ያለው ነገር በጣም ያስፈራል። አንዳንድ ቦታዎች ስትገባ የአካባቢው ሚዲያዎች ብቻ ነው ያሉት እና እዛ አካባቢ ባለው ትርክት ብቻ ነው የሚታነጸው የሰው አይምሮ። ስለዚህ እንዲህ አይነት ነገሮች ስጋቶች ነበሩ። ዘንድሮ ግን በጣም በፍቅር በህዝቡ በጣም ጨዋነት ከደምመን ነው አድዋ የደረስ ነው። 7 ዓመት ቀላል አይደለም። 7 ዓመት ጠንቶ ደግሞ የቆዩ ልጆች ያው ጡረታ የምንወጣበት ጊዜ ነው ማለት ነው። እኔም ለመጨረሻ ጊዜ ነው ይሄን ጉዞ እያስተባበርኳለሁ ሰናበታለሁ ማለት ነው። ጉዞ ለምን 7 ዓመት በቂ ነው። እዚህ በኋላ ደግሞ ወደ ጀርባ ያበቃናቸው ልጆች ወደፊት ቢመጡ ይሻላል። በማስተባበሩ ማለት ነው
አዎ በማስተባበሩ ማለት ነው። እኔ ደግሞ በጉዞ 7 አመት ተጉዤ አሁን ደከመኝ አይነት ነገር ያልክ ነበር ይመስለኝ። አይ 7 አመት ያው እኔ በአካል ያለሁት እኔ ነኝ ካውን ድረስ ጉዞ ላይ በአካል የምገኘው እኔ ነኝ። ከመጀመሪያ እስከ መጨረሻ ጉዞውን የምመራው እኔ ነኝ። ግን በዚህ ህግ 7 አመት ካገለገልኩ ይበቃል። ከቀጥሎ ደግሞ ከጀርባ ሆኜ ማገዝ ያለብኝ ነገር እያገዝኩ እየታዘዝኩኝ ብሄድ ይሻላል እና መተካከት ነው የሚባለው ማለት ነው። ለዚህ ነው ለስንብቱ ምክንያት በማድረግ ነው ጉዞ አድዋ የሚል ግጥምና ዜማ የሰራኸው? አይ ሱቆ ቆይታል። በነገር ላይ ከሰራው ፍን ሙዚቃ 7 አመት ሆኖታል። ከምር ነው? አዎ። ግን ምንድነው አልተቀናበ ሳይቀናበር ነው እንጂ እኛ ሁሌ እንጀምራለን መንገድ ላይ። ግን ይህንን እንደው ይብቃኝ የሚለውን ነገር ብታ ብንታስብበት ጥሩ ነው። ኃይሌም ትዝ ይለኛል ኃይሌም ሩጫ በቃኝ ብሎ አንዴ ገፍተን አስገብተነው ሪከርድ ሁሉ ሰብሯል። ዘበታን እንማከራለን። ተፈረደብን አንተም ጋር ሽማግሌ እንምጣ እንጂ ያሬዱ እንግዲህና ነገር ዘይ ነበር መሰለ ዳቢና ከዘራ ታዘጋጅልኛ ነው ብዬ ነበር። እንደ ኃይሌ ስንብት እንደ ኃይሌ ስንብት ምክንያቱም ያሬድ ሹመቴ ራሱ ብዙ ነገር ያጎላል ብዬ አስባለሁ። ከዚህ የማስተባበር ስራ ውስጥ ብትወጣ እርግጥ ተተኪ መተካካት ጥሩ ነው። ግለሰቦች ላይ ብቻ አንድ ነገር አንድ ሰው ላይ ብቻ መቆም አለበት ብዬ አላስብም። አዎ። አይ ከቅርብ ጊዜ ወዲህ የአድዋ ድል በዓል በየአመቱ የመከበሩ ነገር በጣም እየጠነከረ በጣም በድምቀት እየተከበረ መጥቷል። ከዛ መሃል የእናንተ የጉዞ አድዋ አንዱ ነው። እንደውም ቀደም ስንል ነበር እናንተ ባትጀምሩት አትላንታ ልክ እንደ ጉዞ አድዋ ምሳሌ ተራራ ድረስ በእግራቸው ሄደው የቦታዎችን ስያሜ በእኛ ሀገር ስም ሰይሞ እንደዛ ይሄንን እናንተ ናችሁ የፈጠራችሁት ብዬ አስባለሁ። እና አንድ ድምቀት ሆናችኋል። ይሄ ነገር ምናልባት አንተ ከወጣ በኋላ ወደኋላ እንዳይል እንዳይቀዛቀዝ አደራ። እንደው እርግጠኛ ሆኜ የምናገረው ጉዞ አድዋ 8-9-10 እያለ ለትውልድ ወደ ትውልድ የሚሸጋገር ይሆናል እና እርግጠኛ መሆነው ደግሞ ወደ አፍሪካ ደረጃ መግባት አለበት። እኛ በምንሰራው የግል ተነሳሽነት ብቻ መሆን የለበትም፣ ትልቅ ተቋም መሆን አለበት። ለዚህ አስፈላጊ የሆኑት ሌሎች አጋዥ ተቋማት መግባት አለባቸው። መንግስትም የራሱ ስቴክ አለው። ታሪኩን የሰራው መንግስት ነው። የዛሬ 124 አመት የነበረ መንግስት ነው የሰራው። ስለዚህ ያ የዛን መንግስት ግዛት የወረሰ መንግስት በሙሉ የዛ መንግስት ኃላፊነት ጭምር አብሮ መውረስ አለበት። መንግስትም ኃላፊነት አለበት። በአፍሪካ ደረጃ ማደግ አለበት። ከዛ አንጻር ነው ምናልባት ጥረት ነው ያሬዴ። ከዛ አንጻር ነው በእግሩ በሁለት እግሩ በደንብ ሲቆም ጥሩ ነው የተሻለ ነው። ብቻ ስትመጡ ይወራል እናወራለን። እንዴት ነገሮች ወዲ ያባባል። አዘን የሚሰማኝ ጉዳዱን ተናበት በጣም ለኔ ከባድ ነው። እኔ ግን ብዙ ዋጋ ነው የከፈልኩት ዋጋ አያቶች ከከፈሉት ዋጋ ትንሽ የብናኝ ነገር ነች። ምን ስለማምን ማለት ነው ደግሞ ለሌላ ወደ ሌላ ህይወት መስመር በመሄጄ ሁልጊዜም ቢሆን በፈቃደኝነት ነገሮች ውስጥ አለሁኝ። ህይወቴ ከዛ ውጭ የሚወጣ አይመስለኝም። ስለዚህ አገሬን ማገልገል በሚገባኝ መንገድ እያገለገልኩኝ እንደገና ደግሞ ጉዞ አድዋም ከኔ የሚጠይቀው ነገር ካለ እያገለገልኩ ብሄድ ይሻላል። ለምንድን ነው ግን ሰዎች ከሆነ ቦታ ላይ በቃኝ ሲሉ ሆድ የሚያባቡት? አሁን እኔ ሆዴ ባባ እውነት ትክክል የያዘን ስሜት ተሰማኝ። አይ ስትመጣ ማውራት አለብን። እሺ፣ ጉዞ አድዋ ያንተ ግጥምና ዜማ ነው። የአይድሉ ተወዳዳሪ ኢሳያስ ያቀነቀነው ነው። እሱን ልንጋብዝ ነው። ስለዚህ ስራ እስኪ ትንሽ ነገር በለን። ቅንብሩ ሶፊ ነው። አዎ፣ ሙዚቃውን ያቀናበረው ሱልጣን ኑሪ ሶፊ ነው። እሱም የባላገሩ አይድል ዳኛ ነው። ይታወቃል ባልሽ ነው። በጣም ጎበዝ ነው። ይሄንን ሙዚቃ የላክ ነው ለፈረስ አዲስ ብቻ ነው። ምክንያቱ ደግሞ በቅርብ ጊዜ ቪዲዮን ለመስራት ስላሰብን ከቪዲዮ ጋር ነው የምናወጣው። ግን በዓሉ ጋር አብሮ አንድ ላይ እንዲሆን የበዓሉ ስሜት እንዲጋባው በማለት ገና ስቱዲዮ ያለው ሙዚቃ እንዲሰማ ነው የፈለግ ነው ማለት ነው። ግን በስፋት ይህንን ፊልም በሚመስል ልክ ልንሰራ ያሰብነውን ሙዚቃ እንድትጋበዙልን እንፈልጋለን። ግጥምና ዜማው 7 አመት ሆኖታል ከተሰራ። የሁሉም ጉዞ አድዋ ተጓዦች እስካሁን የነበሩ በዚህ ዜማ ነው መንገድ ላይ እየዘመርን እየዘፈንን የሀገራቱን የምናዳርሰው። ሚካኤል ብጡል፣ መንገሻ ሉላ፣ ሀገር የላቸው ከኢትዮጵያ ሌላ
በተረከብኳት ሀገር ኮርቼ ተጥራጠናለሁ ካድዋ ዘምቼ እንያዝምቶ አንክቶ ጋሻ ድልባ መጣፍ ኖር እንዳሻ በቴጌ ብልሃት ጦር ባይፈታ ሀገር የለችም የዛኔው ሞታ ዘራፍ በልጎበዝ ውዳሴ አትፍራ ታሪክ ይሞታል ስም ባይጠራ እያለ የሚቀጥል ሙዚቃ ነው። ሁላችሁም እንድትጋበዙ በዚህ አጋጣሚ ሁላችሁም ኢትዮጵያውያን ይህንን ታደምጡ በሙሉ መልካም በዓል እንዲሆን እመኛለሁ። መልካም የአድዋ ድል በዓል ይሁንልን። ኢትዮጵያ ሀገራችንን እግዚአብሔር ይጠብቅልን። አመሰግናለሁ።